እሺ ሜቴዮ ስቴሽን ብዬ ሴቭ አድርጌያታለሁ አይታይም እሺ ቶቶ ሜቴዮ ስቴሽን ብዬ ሴቭ አድርጌያታለሁ አውትፑት ውስጥ አርኤፍ የሚል ውስጥ ነው ያረኳት ስለዚህ ፋይል add data add xy data station 1 ነች እዚህ ጋር mean annual rainfall እናደርጋለን z ቫልዩዋችን mean annual rainfall ነው x ምንድነው longitude ነው y ምንድነው latitude ነው ኦኬ እንላለን ይሄን ፖይንት በጂኦግራፊክ ኮኦርዲኔት ሲስተም ስላመጣ ነው መጨረሻ ላይ ምን ማድረግ አለብን ፕሮጀክትን ማድረግ አለብን ከዛ በፊት ግን ኤክሴል ላይ ያለ ኢቨንት ፋይል ስለሆነ ምን እናድርገው ኤክስፖርት እናድርገው ራይት ክሊክ ዳታ ኤክስፖርት ኤክስፖርት ስናደርግ አርኤፍ ኤክሰርሳይዝ የሚል ፎልደር ማን ኒው ፎልደር ውስጥ ማን አልኩት ሜቴዮ ስቴሽን ምንድነው ይሄ ጂኦግራፊክ ነው ይሄ ጂኦግራፊክ ኮኦርዲኔት ሲስተም ያለው ስቴሽን ምን መሆን አለበት ፕሮጀክት መሆን አለበት አይደል ፕሮጀክሽን የት ነው ያለው ዳታ ማኔጅመንት ውስጥ ፕሮጀክት ኤንድ ትራንስፎርሜሽን ውስጥ ፕሮጀክሽን ኤንድ ትራንስፎርሜሽን ውስጥ ፕሮጀክት ለምንድነው ምክንያቱም ፕሮጀክሽን አለው ወደ ሌላ ፕሮጀክሽን እንወስድ ነው ማን ነው ፕሮጀክት የምናደርገው ሜቴዮ ስቴሽን ጂኦ ያለው ነው ልክ አድ ስታደርጉት አሁን አድ ያደረከው ፋይል ጂኦግራፊክ ኮኦርዲኔት ሲስተም WJ84 አለው አለኝ ወደ ምን ነው የምቀይረው ወደ ፕሮጀክት ኮኦርዲኔት ሲስተም UTM WJ84 ኖርዘርን ሄሚስፌር ዞን 37 ወደሱ ልቀይረው ነው የት ጋር ላስቀምጠው እዚህ ኒው ፎልደር ውስጥ ሜቴዮ ስቴሽን ይሄ ጂኦግራፊክ ሳይሆን ምንድነው ፕሮጀክት ነው ማለት ነው ፕሮጀክት ነው አሁን ስቴሽንን ወደ ፕሮጀክት ኮኦርዲኔት ሲስተም ቀይሬ አስቀምጫለሁ ከዛ ቀጣው ስራ ምንድነው የሚሆነው ቀደም ባየናቸው የተለያዩ ሜተዶች ኢንተርፖሌሽን መስራት ነው የመጀመሪያ ስራ ነው ምንድነው ቴሰን ፖሊገን ነው አይደል ቴሰን ፖሊገን ለመስራት የት ነው የሄድኩት የት ሄድኩኝ አናሊሲስ ቱልስ proximity make Tayson polygon የሚለው ጋር መጣል ነው ኢንፑቱ ማን ነው ፕሮጀክትድ የሆነው ሜትሮሎጂ ስቴሽን ዳታችን ነው የት እናስቀምጠው ይሄንን ፋይላችን ምንድነው ይሄን ፋይላችን የስቴሽን Tayson polygon የተሰራለት ነው ብዬ ሴቭ አድርገው አሁን Tayson polygon ሲሰራ እዚህ ውስጥ ነው የኔ ዋተርሼድ የምታርፈው እስኪ እናንጣና እንያዝ ጂ ውስጥ ሴፍቲ ኔት ውስጥ ሃይድሮሎጂ ኤክሰርሳይዝ ውስጥ የኔ ዋተርሼድ ነው የት ነው ያለችው በአርክስዋት የሰራና ስለሆነ እዚህ ውስጥ ነው ያለችው ዋተርሼድ ይቻት አሁን ዋተርሼድ እዚህ ውስጥ አርፋለች ታያችኋለች እኔ የዚህን የቴሰን ፖሊጎኑ ሙሉ ኤሪያ አልፈልገው የማን ነው የምፈልግ የዋተርሼድን አይደል ምን ላድርጋት ኢንተርሴክት ላድርግ ወይም ክሊፕም ትችላላችሁ ጂኦ ፕሮሰስ ኢንተርሴክት የማን ኢንተርሴክት የዋተርሼዱና የቴሰን ፖሊጎኑ ኢንተርሴክት ስለዚህ ዋተርሼድ ቴሰን ኢንተርሴክት አልኩት የጋራ ቦታቸው የግድ ዋተርሼዱ ስለሚሆን በዋተርሼዱ ልክ ይቀራል እዚህ ጋር ስንመጣ የዋተርሼዳችን ከዚህ ከላይ ያለው ኢንተርሴክት ካደረግን በኋላ ያገኘነው ፖሊገን ይሄኛው የማንን ፖይንት ቫልዩ ይወስዳል የዚችን ስቴሽን ቫልዩ ይወስዳል ይሄኛው የማንን ይወስዳል የዚችን ቫልዩ ይወስዳል ይሄኛው የማንን ይወስዳል የዚችን ይወስዳል አይደል ስለዚህ የነዚህ ቫልዩ እንዲታየኝ የነዚህ ሜትሮሎጂ ስቴሽን ቫልዩ እንዲታየኝ ምን ላድርገው ሌብል አይደል ራይት ክሊክ ፕሮፐርቲ ሌብል ማድረገው በምኑ ነው እንዲታየኝ የፈለኩት ምናቸው ነው ሚን አኑዋል ሬንፎል እንዲታየኝ ነው ፈልክ ስለዚህ ሌብል ሳደርግ ሌብል የምታደርግልኝ በሚን አኑዋል ሬንፎል ነው እዚህ ጋር መጣና ሚን አኑዋል ሬንፎል የሚለውን መርጣለሁ ስለዚህ
የዚች 1453 ነው 1502 2105 ይሄንን ዳታ ማስገባበት ምን ያስፈልገኛል ፊልድ አይደል ስለዚህ አድ ፊልድ ኤን ፊልድ ማን ልበለው ሚን አኑዋል ሬንፎል ልበለው ምንድነው ሙሉ ቁጥር ስለሆነ አሁን ሎንግ ኢንቲጀር ማድረግ ይችላልው ልምጣና እዚህ ጋር እንዲጤም ፍሪዝ ላድርገው ይሄን ፍሪዝ ላድርገው እሺ ይቺ ፖሊገን ሚን አኑዋል ሬንፎል የማን እንደምትወስድ የዚህ አይደል ስንት ነው የዚህ 1453 ራይት ክሊክ ፊልድ ካልኩሌተር 1453 አይደል ያመጣ ነው 1453 ኦኬ ይቺኛውስ 1502 ፊልድ ካልኩሌተር 1502 ኦኬ ይቺስ 11 05 አይደል 21 05 ኦኬ ይሄን ካደረኩ በኋላ ስለዚህ ይሄ አይደል ኢንተርሴክት ቴብሉ በጣም ስለረዘመብኝ ምንም ስለማያደርግልኝ ሌላው እዚህ ውስጥ ያለው ምን ላድርገው ፊልድ ላይ ልምጣና ሁሉን ላጥፋና ማንን ልተው ማንን እንፈልጋው ሚን አኑዋል ሬንፎል አሁን እንፈልጋት የታለች ይቻት ሌላው ለምን ያስቸግረኛል ሁለተኛ ፊልድ አድ ላድርግ ምን የሚል ኤሪያ በሄክታር ምንድነው የሚሆነው ዳታ ታይፑ ደብል አሁን ፊልድ አድ ላድርግ ምን የሚል ፕሮዳክት የሚል ምን ላድርገው ደብል አይደል ኤሪያውን ራይት ክሊክ ካልኩሌት ጂኦሜትሪ አሁን ካልኩሌት ባደርግ ለዚህ ብቻ ነው የሚሰራ ስለዚህ ክሊር ላድርገው ራይት ክሊክ ካልኩሌት ጂኦሜትሪ በምን በሄክታር አሁን እዚህ ጋር ብታዩት ምንድነው ኤሪያ ሲባዛ በፕሪሲፒቴሽን ሲካፈል ለሳም ኦፍ ኤሪያ አይደል ፎርሙላችን ይሄ ነው አይደል ተቀውት ፎርሙላ ስለዚህ ኤሪያውን አግኝቻለሁ የእንዳንዳኑን ፕሪሲፒቴሽን አግኝቻለሁ ቀጣው የሁለቱም ብዜት ምን ማድረግ ነው ማባዛት ነው ከዛ የብዜቱን ድምር መያዝ ነው እዚህ ጋር ልምጣና ራይት ክሊክ ፊልድ ካልኩሌተር ማንና ማን ኤሪያ ሲባዛ በሚን አኑዋል ሬንፎል ኦኬ አሁን የዚህን ድምር መውሰድ ነው የዚህን ድምር መውሰድ ነው እዚህ ጋር እንምጣና ራይት ክሊክ ስታቲስቲክስ ከዛ ሳም የሚለውን ኮፒ ላድርግ እዚህ ጋር መጥቼ ፔስት ላድርግ ይሄ ምንድነው ፕሮዳክት ነው አይደል ማን እንፈልጋለን አሁን የዋተር ሼዱን ኤሪያ ራይት ክሊክ ስታቲስቲክስ አርላውን ሳም ላይ ኮፒ ላድርግ እዚህ ጋር መጥቼ ፔስት ላድርግ ይሄ ማን ነው ኤሪያ ስለዚህ የኤሪያውና የሬንፎል ፕሮዳክት ነው ይሄ ኤሪያ ነው ስለዚህ ሚን አኑዋል ሬንፎል ኦፍ ዘ ዋተር ሼድ ለማግኘት እኩል ይሆናል ብዜት ሲካፈል ለኤሪያ አይደል ኦኬ ስለዚህ 1462 ሚን አኑዋል ሬንፎል ነው ማለት ነው በቴሰን ፖሊገን ከሰራን ሌሎችን ለመስራት ግን መጀመሪያ ምን ያስፈልገናል ኢንተርፖሌሽን ያስፈልገናል ስለዚህ ቴሰን እዚህ ጋር እናቁምና ወደ ኢንተርፖሌሽን እንድ ኢንተርፖሌሽን የት ነው ያለው ስፓሻል አናሊሲስ ኢንተርፖሌሽን ከዛ አይዲደብሊው ማን ነው ኢንተርፖሌት የምናደርገው አሁንም እንግዲህ ፖይንታችንን ነው ምንድነው በመናቸው ነው ኢንተርፖሌት የምናደርገው በሚን አኑዋል ሬንፎላቸው ነው በሚን አኑዋል ሬንፎላቸው ነው የምናደርገው እዛ ኢንቫይሮንመንት ላይ እንምጣና ፕሮሰስ ኤክስቴንታችንን በማልክ እናደርገው በቴሰን ፖሊገኑ እናደርገው ምክንያቱም ቴሰን ፖሊገኑ በውስጡ ማን ይዞልናል ዋተር ሼዱን ይዞልናል አይደል ዋተር ሼዱን አታረጉት ቴሰን ፖሊገኑን አድርጉት አለዛ እንደቀደም እንዳደረግነው ድሮ አድርጋችሁ ሌላ ሰፋ ያለ አንድ ፖሊገን ክሬት ማድረግ ነው ኦኬ እንመን
ሪዞሉሽኑ ሲሰጠን በ20 ሜትር ይስጠን ኦኬ ዋተርሼዳችን የሚስ ሌላ አንድ ፖሊገን ክሬት ማድረግ አሊያም ደግሞ ቴሰን ፖሊገኑ ትልቅ ፖሊገን ስለሆነ በሱ መቀጠል እንችላለን ስለዚህ የዋተርሼዳችንን ቫልዩ ለማግኘት ምን እናርጋው ኢንተርፖሌት አድርገን የመጣው ነው ማስክ እናርጋው አይደል ማስክ የት ነው ያለው ማስክ spatial analysis extraction extract by mask ማን ነው ማስክ የምናደርገው IDW አድርገን ያመጣነው በማልክ በዋተርሼዳችን ልክ የዋተርሼዳችን ስም ማን ነው ዋተርሼድ ነው አይደል የሚለው ዋተርሼድ ስለዚህ ይሄ IDW ኤክስትራክት ያደረግነው ነው ወይም ደግሞ የዋተርሼዳችን ነው ማለት ነው ስለዚህ የዋተርሼዳችን ኢንተርፖሌሽን ሪዛልት ይሄ ነው ሚኒመም እና ማክሲመም አለ የዋተርሼዱን አቨሬጅ ለመውሰድ ራይት ክሊክ ፕሮፐርቲ ሶርስ ከዛ ማን እንወስዳለን ሚን 1588 በIDW የዋተርሼዳችን ሚን አኑዋል ሬንፎል ነው ሁለተኛው ሜተድ ይሄ ነው ሶስተኛው ሜተድ ምንድነው ያየነው አይዞይታል አይደል አይዞይታል ምን ሰራ ከሆነ መጀመሪያ IDW ያደረግነው ወደ ምን እንቀይራለን ወደ ኮንቱር እንቀይረዋለን ስለዚህ ኮንቱር የት ጋር ነው ያለው ስፓሻል አናሊሲስ ሰርፌስ ላይ ኮንቱር ኢንፑታችን ማን ነው IDW ኮንቱር ኢንተርቫላችን ስንት እናደርገው 50 አሁን ለምሳሌ ቅድም 50 ነው አሁን ስንት እናደርገው 40 እናድርገው 40 እናድርግና ይሄን ኮንቱር ብቻ ብለን ኮንቱር IDW ብቻ ብለን ሴቭ እናድርገው አሁን እዩ ኮንቱራችን ምንድነው ላይን ነው አይደል ዋተርሼዳችን እዚህ ጋር አለች ዋተርሼዳችን በኮንቱሩ ምን እንደራል ስፕሊት እንዲያደርገው ፈልጋለሁ ስለዚህ ስፕሊት እንዲያደርግልኝ መጀመሪያ ዋተርሼዴ ወደ ማን ልቀይረው ወደ ላይን ልቀይረው የት ጋር ነው የምትሄዱት ዳታ ማኔጅመንት ጋር ፊቸር ቱ ላይን ማን ነው ወደ ላይን ልቀይረው ዋተርሼዱን ነው ስለዚህ ዋተርሼድ ምን ሆነ አሁን ላይን ሆነ ማለት ነው ላይን ሆነ እዚህ ጋር የምታገኙት ዋተርሼድ የዋተርሼዱን ቅርጽ ያዝ እንጂ በባህሪው ምንድነው ላይን ነው ልክ እንደማን እንደ ኮንቱሩ ስለዚህ ከኮንቱሩ ጋር ተመሳሳይ ጂኦሜትሪ ስለማነው ሌቭል ስለሆነ ምን መሆን ይችላሉ መርጅ መሆን ይችላሉ ጂኦ ፕሮሰስ መርጅ ማንና ማን የዋተርሼድ ላይኑና ኮንቱራችን ዋተርሼድ ላይናችንና ኮንቱር ስለዚህ ዋተርሼድ ላይን መርጅ ነው የሚለው ይሄንን ላይን በሚለው በብልተካው ኮንቱር የዋተርሼድ እና የኮንቱር መርጅ ነው ሁለቱን መርጅ ያደረግ አሁን ይሄኛው ላይን የዋተርሼዱንም የኮንቱሩንም የያዘ ግን ምንድነው ላይን ነው ላይን ከሆነ ወደ ፖሊገን ስንቀይረው መግጠም የቻሉት ብቻ ፖሊገን ይሆናሉ አይደል ኮንቱር ስበርስ ስለማይገናኝ ሊገጥም አይችልም ማንጋገሪ ክሮስ ያርጋ ይሄዳል ስለዚህ እቺ ፖሊገን ትሆናለች ማለት ነው የት ጋር ልምጣ ሰርክሎች እዚህ ጋር ዙሮ ቢገባ ሰርክሏ ፖሊገን ትወጣለች ስለዚህ ያኔ በኤዲተር ሪሙቭ እናደርጋለን ይሄ ሰርክል ዙሮ የሚገጥም ከሆነ ወደ ፖሊገን ቀይር ስለ ዋተርሼዱ ብቻ አይደለም ፖሊገን የሚሆነው ይሄኛም ይሆናል ስለዚህ ያኔ እነሱን ከዋተርሼዳችን ውጭ ያለ ፖሊገን ሪሙቭ እናደርጋለን ወይም ደግሞ በዋተርሼዳችን ክሊፕ እናደርጋለን ስለዚህ አሁን እዚህ ጋር እንጣና ይሄንን ላይኖች ወደ ፖሊገን ለመቀየር ምን ላድርገው ፊቸር ውስጥ ፊቸር ቱ ፖሊገን ማንን መርጅ ያደረኩትን ስለዚህ አሁን ዋተርሼድ ተመልሶ ወደ ምን የተቀየረ ወደ ፖሊገን የተቀየረ ያገኘው ማለት ነው እስካሁን በሰራነው ስራ ያገኘነው ውጤት ምንድነው ዋተርሼዳችን በኮንቱር ቫልዩዎች ተከፋፍሎ እናገኘዋለን ስለዚህ ኮንቱራችን መልሰን አክቲቭ እናድርግና ምን እናድርገው ሌብል እናድርገው ሌብል ስታደርጉ ግን ሌብል ባይ አይዲ ሳይሆን ሌብል ባይ ኮንቱር ቫልዩ ማለት አለባችሁ የእያንዳንዱ ኮንቱር ሚን አኑዋል ሬንፎል ከኮንቱሩ ላይን ላይ ነው መገኘት ያለበት ስለዚህ እቺ አይዲ የምትለውን እንተውና ኮንቱር ቫልዩ እናደርጋለን
ሳይዙን 16 ወይም እንዲታያችሁ ነው 14 ይበቃኛል አፕላይ ብዬ ልውጣ ስለዚህ ወደ ፖሊገን የቀየርኳትን ልክፈታትና እዚህ ጎን ላይ አድርጌ አድ ፊልድ ልበል አድ ፊልድ ምንድነው ፈልገው አሁን ሚን አኑዋል ሬንፎል አይደል ሚን አኑዋል ሬንፎል ምንድነው ደብል አድርጌው ልሂድ የመጀመሪያውን ፊቸር ቼክ ላድርግ ይቺ ማለት በ1680 እና በ1220 በ1720 ማን ላይ ትሆናለች ሚድ ቫልዩዋ ቪድ ቫልዩ ማን ይሆናል ስንት ይሆናል 1700 አይደል የሚሆነው 1680 ሲደመር 1720 ሲካፈል ለ2 የአይዞሃይታል ፎርሙላው ይሄ ነው አይዞሃይታል ፎርሙላው ይሄ ነው በሁለቱ ኤሪያ መካከል ያለው የፕሪስቴሽን ልዩነታቸው ሲካፈል ለኤሪያው ነው አይደል ፒን የምናገኘት p1 + p2 ሲካፈል ለ2 ማለት ነው p1 p2 ማለት እነዚህ የኮንቱር ቫልዩዎች ናቸው 1780 እና 1720 ተደምረው ለ2 ሲካፈሉ 1700 አይመጣም ይሆናል አይደል ኦኬ ይሄኛውስ 18 1680 እና 1640 ሚዳቸው ስንት ነው 1660 1660 እሺ ይሄኛው ስንት ይሆናል 1580 እሺ ይሄኛው 1560 80 አይደል የቅድሙ አንተ አይደል እንዴት እንደዛ ያልከኝ ይሄኛው ግን ልክ ነው ፊልድ ካልኩሌተር ይሄ 1580 ነው የሚመጣ የሁለቱ ይሄኛው ግን ስንት ነው የሚሆነው 1620 ነው የሚሆነው ፊልድ ካልኩሌተር 1620 ይሄኛው ስንት ይመጣል እነዚህ ትንንሾች ናቸው ኋላ ያያቸዋለሁ ወይም ይቺ ትንሿ ማለት ከዚህ በላይ ነች 1520 እና 1480 ሚዱ 1400 1400 ኦኬ 1500 1500 ይቺ 1520 እና 1540 ትመጣለች አይደል 1540 ይቺም እንደዚሁ 1540 1540 ይሄ ተመሳሳይ ነው ይሄኛው ከላይ ነው 1520 እና 1480 1400 አይደል 1500 አዎ 1500 እሺ ይሄ 1540 ኦኬ ይሄኛው 1500 አይደል አንድ ትቀረኛለች ይቺ እሺ 1600 እና 1580 ፊልድ ካልኩሌተር 1580 አሁን የሁሎችን ሚን አኑዋል ሬንፎል ካገኘ በኋላ ቀጣው ስራ ምንድነው አድ ፊልድ ምን ኤሪያ በሄክታር ደብል ኦኬ ራይት ክሊክ ካልኩሌት ጂኦሜትሪ በምን በሄክታር ኦኬ ከዛ አድ ፊልድ ምን ፕሮዳክት ይሄን በምን ደብል ኦኬ ራይት ክሊክ ፊልድ ካልኩሌተር ማናማን ሚን አኑዋል ሬንፎል ሲባዛ በኤሪያ ኦኬ ከዛ የዚህን ሰም እንፈልጋለን ስታቲስቲክስ ሰም ላይ ዳብል ክሊክ እናድርግ ኮፒ
ፕሮዳክቱ ይሄ ነው ኤሪያው ተመሳሳይ ነው አይደል ይሄን ኮፒ አድርጌ እዚህ ማጣ እችላለሁ ስለዚህ የዚህን ፎርሙላ ተመሳሳይ ነው ድራግ ላድርገው እዚህ ጋር ምን ማለት ነው ፕሮዳክቱ ሲካፈል ለኤሪያው ስለዚህ ሚን አኑዋል ሬንፎሉ በአይዞሃይታል ከሰራ ነው ይሄ ይመጣል ማለት ነው ስለዚህ በሚመቻችሁ ሜተድ ኤሪያ ካልኩሌት ታደርጋላችሁ መልካም ምሳ